ውድና የተከበራችሁ የዳሩል ሂጅረተይን ዩቱብ ተከታታዮች በመላው ዓለም የምትገኙ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ይዤላችሁ የቀረብኩት እስላማዊ የወንድ ስሞች ናቸው። እንግዲህ በመጀመሪያ ላይ ያለው አማር አፋሃቢ የአማር ብኑ ያስር ነው። አማር ማለት ረዥም እድሜ እና ጥሩ ዝና ያለው ሰው እንደማለት ነው። እንግዲህ አማር ከተወዳጁ ሰሃባዎች መካከል አንዱ ነው ማለት ነው። ሁለተኛው ስም ሐምዛ ይሆናል ማለት ነው። ሰሃቢ ሐምዘቱ ኢብኑ አብደል ሙጠሊብ። ሐምዛ እንግዲህ ከአንበሳ ስሞች አንዱ ነው ማለት ነው። ማለትም አንበሳ ስምንት ስሞች አሉት። ከስምንቶቹ ውስጥ አንደኛው አንበሳ የአንበሳ ስም ሐምዛ የሚለው ስያሜ ይሰጧል ማለት ነው። ሐምዛ እንግዲህ እጅግ በጣም ተወዳጅ ከሆኑ ሰሃባዎች ውስጥ አንዱ ነው ማለት ነው። ቀጣዩ ስም የሚሆነው ሐሳን ነው። ሐሳን አስሐቢ ሐሳን ኢብኑ ሳቢት። ሐሳን ማለት እጅግ በጣም ቆንጆ የሆነ እንዲሁም ደግሞ ነገሮችን አሳምሮ የሚሰራ እንደማለት ነው። እንግዲህ የቋንቋ ትርጉሙ ማለት ነው። አስሐቢ ሐሳን እጅግ በጣም ተወዳጅ ከሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ሶሓባዎች መካከል አንዱ ነው ማለት ነው። ቀጣይ ደግሞ ሐሪስ ነው። ሐሪስ እብኑ ረቢዒ ወይም ደግሞ እብኑ ረቢዓ በመባል ይታወቃል። በፋ ወይንም በፋ ሲሆን ምን ሐረሰ የሕሪሱ ሐሪስ፣ እርሻን የሚያርስ ሰው ሐሪስ ይባላል። በእኛ ሀገር አጠራር ገበሬ ወይም ደግሞ እርሻን የሚያርስ ሰው ሐሪስ በመባል ይታወቃል ማለት ነው። እንዲሁም ደግሞ ተመሳሳይ ዘይቤ ያለው ሐሪስ ነው። በሲን ሲሆን ጠበቃ የሚል ትርጉም ይሰጠዋል ማለት ነው። ሐሪስ እንግዲህ ጠባቂ፣ የጥበቃ ሰራተኛ እንዲሁም ደግሞ ዘበኛ የሚለው ትርጉምም ሊሰጠው ይችላል በእኛ ሀገር አጠራር ማለት ነው። ሐሪስ እንግዲህ ይህንን ያመጣሁት ልዩነቱን በሳ እና ሳ መካከል ያለውን የትርጉም ለውጥ እንድታዩ ብዬ ነው ያመጣሁት እንጂ የሰሃባ ስም አይደለም ማለት ነው። ሐሪስ ቀጣይ ስም የሆነው ፈድል ነው። ፈድል እስሙ ሰሃቢ አልፈድል ኢብኑ አልዓባስ። ፈድል ማለት ቸር፣ መጨመር እንዲሁም በረከት የሚሉ ትርጉሞች ይሰጡታል ማለት ነው። ሃዛ ሚን ፈድል ረቢ ይባላል ቁርአን ውስጥ አይደለ? ይህ የአላህ ስብሐነሁ ወተዓላ ችሮታ፣ ስጦታ፣ በረከት ነው ይላሉ ማለት ነው። ሀዛ ሚን ፈድል ረቢ። ቀጣዩ እጅግ በጣም ተወዳጅና ታዋቂ የሆነው የሰሃቢ ስም ነው። እሱም ቢላል ኢብኑ ረባህ፣ ሀበሻዊ ጀግናችን ነው። ቢላል ሚነል በለል ከሚለው የተወሰደ ነው። ጤዛ፣ ካፊያ እንዲሁም ዝናብ፣ እርጥበት የሚሉት እነዚህ ትርጉሞች የቋንቋ አረብኛ ትርጉሙ ነው ማለት ነው። ብላል እንግዲህ ሙአዚኑ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ሙአዚን ለመጀመሪያ ጊዜ ከአባ ላይ በመውጣት አዛን ያደረገ ጀግና ነው። ቀጣዩ አነስ ነው። አነስ እስሙ ሰሃቢ አነስ እብኑ ማሊክን። አነስ ተወዳጅ ባህሪ ያለው ሰው ማለት ነው። ምንል ኡንስ ከሚለው የተወሰደ ነው። እንግዲህ ስትቀማመጠው የሚያስደስት የሚያዝናና ተወዳጅ ባህሪ ያለው ሰው እንደማለት ነው። ኡንስ አነስ። አነስ እጅግ በጣም ተወዳጅ ከሚባሉት የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ነው። ፈጣው ስም የሆነው ሳዕድ ነው። ሳዕድ እብኑ አቢ ወቃስ እጅግ በጣም እስላም ውስጥ ትልቅ ታሪክ ገድል የተጫወተ ሰው ነው። ሳዕድ እንግዲህ ምን ሰዓደ ደስታ ከምለው የአረብኛ ትርጉም የተወሰደ ነው። ሳዕድ ኢብኑ አቢ ወቃስ እጅግ በጣም ተወዳጅ ሰሃባ ነው ማለት ነው። እንግዲህ ቀጣይ ስም የሆነው ደግሞ ሁዘይፋ ነው። እስሙ ሰሃቢይ ሁዘይፈት ኢብኑ ልየማን። ሁዘይፋ ትርጉሙ አንድን ነገር የሚቆርጥ ሀሳብ፣ ቁርጥ ያለ ሀሳብ ወይም ደግሞ አቋም ያለው ሰው እንላለን አደለ? እንደዛ ነው። ቁርጥ ያለ አንድ ነገር የሚቆርጥ ማለት ነው። ማይተረድድ ያን አንድ ነገር ውስጥ መልሶ መላልሶ ማስብ፣ አንድ ነገር ቆራጥ የሆነ አቋም ያለው ሰው እንደማለት ነው።
ጃብር ነው። ጃብር እስሙ ሰሐቢ ጃብር እብኒ አብዲላህ። እንግዲህ ጃብር ሚነል ጀብር አንድ ነገር የሚያግዝ ችግርን የሚያቀል አንድ ነገር የሚያሳምር የሚል ትርጉሞች ሊሰጡ ትችላሉ ማለት ነው። ጃብር እንግዲህ ታዋቂ ሰሐቢይ ነው። እንግዲህ ሁሉንም ጀሚያን ረዲየላሁ አንሁም አላህ ስብሐነ ወተዓላ ስራዎቻቸውን ይቀበላቸው ይውደዳቸው እንላለን። ቀጣዩ ኻሊድ ኢብኑ ልወሊድ ነው። እስሙ ሰሐቢዩ ልጀሊል ኻሊድ ኢብኑ ልወሊድ። ኻሊድ እንግዲህ ረዥም ታሪክ ባለቤት ነው። ከፊል ዑለማዎች ኻሊድን አትምረጡ ይላሉ። ኻሊድ የሚል ስም አትጠቀሙ፣ ምክንያቱም ሚነል ኹልድ ዘውታሪ የሚቆይ ነገር ማለት ኻሊድ ኹልድ የሚል ትርጉም ስለሚሰጠው ደግሞ ዘውታሪ አላህ ስብሐነ ወተዓላ ብቻ ነው። ከዛ አንጻር ኻሊድን በትክክለኛው ቃሉ ከነየታችሁ ከባድ ነው ማለት ነው መሰየሙ። ቀጣዩ የሰሐቢ ስም ሙዓዝ ይሆናል። እስሙ ሰሐቢ ሙዓዝ ኢብኑ ዑመራ። ሙዓዝ ወደ አላህ ተመላሽ፣ በአላህ የሚጠበቅ እንደማለት ነው። መዓዝ አላህ፣ በአላህ ይጠበቃለሁ። ሙዓዝ ቁርአንን ከሰበሰቡት ሰሃባዎች ውስጥ አንዱ ነው። እንደሚታወቀው ቁርአን በተለያዩ ነገሮች ላይ ይጻፉ እንደነበረ እናውቃለን። በታሪክ በቆዳ ላይ እንዲሁም በድንጋይ በተለያዩ ነገራቶች ላይ ይጻፍ ነበረ ማለት ነው። ከዛ ዶክመንትድ በሆነ መልኩ አንድ ላይ ከሰበሰቡት ሰሃባዎች ውስጥ አንዱ ነው። ሳህል ነው። እስሙ ሰሃቢ ሳህል ብን ሰዓድ። ሳህል ቀለል ያለ እንዲሁም ግልጽ መልካም ባህሪ የተላበሰ እንደማለት ነው። ሳህል ማለት እንደ ቋንቋም ራሱ ከታየ ቀለል ቀላል እንደማለት ነው። ሳህል ብን ሰዓድ እንግዲህ ከታዋቂ ተወዳጅ ሰሃባዎች ውስጥ ሳህል አንዱ ነው ማለት ነው። ሰልማን እስሙ ሰሐቢ ሰልማን አልፋሪሲ። ፋሪሲ የተባለበት ምክንያት ከፋሪስ ሀገር የመጣ ነው። ፋሪስ በአሁኑ አጠራር ኢራን ማለት ነው። ከዛ ሀገር የመጣ የሰሃባ ነው ማለት ነው። ሰልማን ሰላም ከምለው የተወሰደ ሲሆን ታዛዥ፣ ከአስነዋሪ ድርጊቶች የሚርቅ እንደማለት ነው ትርጉሙ ማለት ነው። እንግዲህ ሰልማን አልፋሪሲ በሲራ በጣም የምናውቀው ጉልህ ድርሻ ያለው ሰሐቢይ ነው። ቀጣዩ ስም የሆነው ሱሄል ነው። እስሙ ሰሐቢ ሱሄል ብን ዑመር። ሱሄል ማለት ተግባቢ፣ ቀለል ያለ ባህሪ የተላበሰ እንደማለት ነው። ሚነ ሳህሊ ሳህል ማለት ከአሁን ቀደም እንዳልኩት ቀለል ቀላል ሰው፣ ቀለል ያለ ገራገር የሆነ ሰው እንደማለት ነው። እንግዲህ የቋንቋ ትርጉሙ ማለት ነው። ወንድሞች ረዲየላሁ አንሁ እንላለን። ቀጣዩ ዘይድ ነው። እስሙ ሰሐቢ ዘይድ ብን ሳቢት። እንግዲህ ተመልካቾቼ ዘይድ መብዛት መጨመር ከምሉት የተወሰደ ነው። ሚንዛደ የዚዱ። ዘይድ ብን ሳቢት ትልቅ ጉልህ ድርሻ ያለው ነው። የዋህ ካቲቡ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነቢዩ የዋህይ ጸሐፊ ነው ማለት ነው። እንደምታውቀው ነቢዩ ሰለላሁ ዐለይሂ ወሰለም አይጽፉም አነቡም ኡሚይ ናቸው ማለት ነው። ስለዚህ ሰሃቦቻቸውን ነው የሚያጽፉት። ስለዚህ ዘይድ ከጸሐፊዎቹ አንዱ ነበረ። ቀጣይ ሰሐቢ ስም አምር ነው። እስሙ ሰሐቢ አምር ብን ልጅሙሕ። አምር ሚን አመረ ያዕሙሩ፣ አንድ ነገር የሚገነባ የሚያደራጅ፣ አንድ ነገር የሚያሳምር የሚሰራ ሰው አምር ይባላል። እንግዲህ እንደ ቋንቋ አምር ብን ልጅሙሕ ታዋቂ ሶሃባ ውስጥ የሚመደብ ታላቅ ሶሃባ ነው ማለት ነው። ረዲየላሁ አንሁም አጅማዒን። ቀጣይ ዚያድ ነው። ዚያድ እስሙ ሰሐቢ ዚያድ ብን አቢ ሱፊያን፣ የአቢ ሱፊያን ልጅ ዚያድ ነው ማለት ነው። ዚያድ ሚነ ዚያደ መጨመር ከሚለው የተወሰደ ነው። መጨመር፣ ማሳደግ፣ መስጠት፣ ቸርነት፣ እነዚህ ሁሉ በየደረጃቸው የቋንቋ ትርጓሚ የሚሰጣቸው ስሞች ናቸው ማለት ነው። ዚያድ እንግዲህ ታዋቂ ከታዋቂ ሰሃባዎች እና ተወዳጅ ሰሃባዎች መካከል ነው። ውድ ተመልካቾች ከሰማችሁት ስሞች የትኛውን ወደዳችሁ? የወደዳችሁትን በኮመንት እንድታስቀምጡልን እንፈልጋለን ማለት ነው። ምክንያቱም ያበረታታናል፣ እንዲሁም ደግሞ መሰል ትርጓሚዎችን ስሞችን እንድንሰራ ያነሳሳናል ማለት ነው። ላይክ ማድረግም እንዳትረሱ ማለት ነው። ለእናንተ የአንድ ሰከንድ ስራ ነው የሚሆነው።
ለእኛ ደግሞ ይጠቅመናል። ተመልካቾቼ ላይክ፣ ሼር፣ ሳብስክራይብ ማድረጋችሁ የበለጠ እንድንሰራ ያበረታታናል። እንዲሁም ስራችንን ለስራችን አስተያየት ስጡን፣ የምትደግፉንም ደግፉን፣ የምትነቅፉንም በዛው መልኩ እንድናስተካክል ትነግሩናላችሁ ማለት ነው። ስላዳመጣችሁን በአላህ ስም አመሰግናለሁ። ጀዛኩም ላሁ ኸይረን። በቀጣይ መሰል ስራዎች እስክንገናኝ እንግዲህ ቸር ሰንብቱ።